ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንደምን አደራችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ባላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ተመልሼ ወደ እናንተ መጥቻለሁ ማለት ነው። በኦንላይን ወይም ደግሞ በተለያዩ አፕሊኬሽኖች የምንገዛቸው ልብሶች አሉ እና እስከ ዛሬ ድረስ በጣም የተሸወርኩበት ሶስት ጊዜ ገዝቼ ሶስት ጊዜ የሚያመጡልኝ ፌክ ነበረ ማለት ነው። ዝም ብሎ በቃ እየፈለኩት ሳይሆን ያልፈለኩት ማለት ነው። ዛሬ እንግዲህ ያዝዣለሁ፣ አብረን እንከፍታለን ማለት ነው። የሆነ አፕሊኬሽን ላይ ያዝዣለሁ ማለት ነው። ውድ ጓደኞቼ ይኸው መጥቶልኛል። እስቲ ይህንን ዕቃ ልክፈተውና ኦሪጂናል ነው ወይንስ አይደለም የሚለውን ነገር እንይና፣ ኦሪጂናል ከሆነ እንትኑን የአፕሊኬሽኑን ስም እነግራችኋለሁ፣ ወይም ደግሞ ስልክ ቁጥሩን እዚህ ጋር ለጥፍላችኋለሁ። ማዘዝ ትችላላችሁ ማለት ነው። ባላችሁበት ያመጣላችኋል። በጣም ውድ አይደለም እቃቸው፣ በተመጣጣኝ ዋጋ ነው የሚሸጡት። በጣም አሪፍ ነው። ገብታችሁ ጎብኙት። እስቲ አብረን እንየው ማለት ነው። እስቲ እስከ ዛሬ ሁለት ጊዜ ገዝቼ ሶስት ጊዜ ነው እንጂ ገዝቼ በጣም ነው የተሸወርኩት ማለት ነው። እስቲ እንክፈተው እንደዚህ እና እንግዲህ ይኸውላችሁ ጓደኞቼ፣ ኦሪጂናል ነገር ነው መሰለኝ ይሄ ነገር። እነዚህ እና ያዘዝኳቸው እስቲ ዛሬ እስቲ አብረን እየው። ይሄ አሁን ኦሪጂናል ነው አይደለም? ማርያምን ኦሪጂናል ነው። ከእስከ ዛሬው ከመጣልኝ ይሄ ኦሪጂናል ነው። ይሄው ጂንስ ነው። ይኸውላችሁ ኦሪጂናል ነው። እዩት እቃውን ማለት ነው። ጂንስ ነው ማለት ነው። እዩት፣ ይኸው ይታያችኋል ብዬ አስባለሁ። በጣም አሪፍ የሆነ እቃ ነው። እና እስቲ ሁሉንም እንየውና እንትን እንላለን ማለት ነው። በጣም አሪፍ እቃ ነው። ስለዚህ ሁላችሁም አሁን ስልክ ቁጥሩን ከእንትኑ ስር እለጥፍላችኋለሁ፣ ፒን አረግላችኋለሁ ስልክ ቁጥሩን። ስለዚህ ማዘዝ ትችላላችሁ ማለት ነው። በጣም አሪፍ እቃ ነው እውነት ለመናገር። ስለዚህ ደስ ካላችሁ ማዘዝ ትችላላችሁ ማለት ነው። የእውነት አሪፍ እቃ ነው። እንደጠበቅኩት ነው የመጣልኝ፣ ያየሁትን ነው የመጣልኝ ማለት ነው። እና እስከ ዛሬ ድረስ ነግሬያችኋለሁ፣ ሁለት ጊዜ ኤፒ ብሌይ ገዝቼ ተሸውጃለሁኝ። ስለዚህ ይሄ ቆንጆ እቃ ነው ያመጡልኝ። ይሄውና ጋይስ እንደዚህ ነው የሚለበሰው። በጣም አሪፍ የሆነ እቃ ነው። እዩት። በጣም ተመጣጣኝ የሆነ ዋጋ ነው። ያን ያክል ውድ አይደለም፣ ግን ኦሪጂናል እቃ ነው ያመጡት ማለት ነው። ስለዚህ ሁላችሁም ገዝታችሁ ለመጠቀም ሞክሩ ማለት ነው። አንደኛው ይሄ ነው። እንዲሁም እኔ ትንሽ ነው ያዘዝኩት፣ ምክንያቱም ኦሪጂናል ነው አይደለም፣ እስቲ ምን አይነት ያመጡልኛል ብዬ ትንሽ ነው ያዘዝኩት። እና ስለዚህ ድጋሚ ያዛለው ማለት ነው እቃውን ስላየሁት። እና ይሄ ሰዓት ነው፣ የእጅ ሰዓት። አንድ እስቲ ለውጠውና ልየ፣ ኦሪጂናል ነው አይደለም? የእውነት አሪፍ ነው። የጠበቅኩት ሁሉም ነው የመጣልኝ። አሪፍ እቃ ነው። ተመጣጣኝ ዋጋ ነው። ያን ያክል ርካሽ ባይባልም ውድም አይደለም። ስለዚህ ሁላችሁም እየገባችሁ እንትን በሉ ማለት ነው። በነገራችን ላይ እቃ ስታዙ ከኤፍቢ ላይ ሳይሆን ከአፕሊኬሽን ላይ ዘዙ። እሺ፣ ሼን አለ፣ ብዙ አይነት አፕሊኬሽኖች አሉ። ቺፕ ፖይን የሚባል አፕሊኬሽን አለ። ይሁት ሰዓቱ ማለት ነው። እዩት፣ የመጣልኝ ሰዓት። አሪፍ እቃ ነው ያመጡልኝ። ኦኬ፣ ሌሎችን እንያቸው። እንደነዚህ አይነት ነገሮች አራት ነው የገዛዋቸው። ቤት ውስጥ የሚለበሱ ቱታዎች ማለት ነው። እስቲ ይሄው እግዚአብሔርን፣ በጣም ኦሪጂናል እቃዎች ናቸው። ይሄው ከነ ወረቀቱ አዲስ ነው። አልጠበቅኩም እንደዚህ ሁሉ። እዩት ስፌቱ ምናምን ነገር እዩት፣ እዩት ስፌቱ ማለት ነው። ኦሪጂናል ናቸው። እዩት የጠበኩት ራሱ ነው የመጣልኝ። ማርያምን በጣም ደስ ብሎኛል። ስለዚህ ሁላችሁም እየገዛችሁ ተጠቀሙበት።
በጣም ቆንጆ ነው። እንትኑን እለጥፍላችኋለሁ ማለት ነው። ይሄው አንድ ይሄ ነው። ሁለተኛው ይሄው ዋው! እስቲ ይሄንንም ልየው። ተመሳሳይ ናቸው። በስመ አብ! በጣም ነው ደስ ያለኝ እውነት። እስከ ዛሬ ከመጣልኝ ሁሉ የዛሬው ይሻላል። በቃ የዛሬው እቃ ይሻላል። እስከ ዛሬ ሶስት ጊዜ ተሸወድጃለሁ ማለት ነው። ይሄውላችሁ ጓደኞች፣ የእውነት በጣም አሪፍ እቃ ነው። እኔማ ድጋሚ ነው የምገዛ ከዚህ እንትን። ይሄው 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 ትክክለኛ ራሱ እና ያመጡልኝ። እስኪ ይሄን ደግሞ እንየው። እነዚህ ቤት ውስጥ የሚለበሱ ቱታዎች ናቸው። ግን የጠበቁት ራሱ እና ያመጣልኝ ማለት ነው። በጣም ነው ደስ የሚለው። ስለዚህ ከለራቸው ደግሞ እስቲ ቆይ፣ አንድ አይነት፣ ሁለት አይነት፣ ሶስት አይነት ከለር። ይህኔ አንድ አይነት ከለር ነው። ይሄው ዋው! ይኸውላችሁ ረረረረ ለቤት ቤት በስማ በጣም ቆንጆ እቃ ነው። ይኸውላችሁ ጓደኞቼ እነዚህ ቤት ቤት የሚለበሱ ቱታዎች ናቸው ያዘዝኳቸው ማለት ነው። ቤት ቤት የሚለበሱ ነው። በጣም ርካሽ ነው ማለት ይቻላል። የእውነት አሪፍ እቃ ነው ያመጡት እና ገዝታችሁ ተጠቀሙ። እስከ ዛሬ ተሸውጃለሁኝና ገብታችሁ ጎብኙት ማለት ነው። እስኪን ደግሞ ልያት። ዋው ዋው ነው ዋው! ይኸውላችሁ ጋይስ፣ ስለዚህ ዛሬ ተዋቶልኛል ማለት ነው። ይኸው ቤት ቤት የሚለበሱ ቱታዎች በቃ ከዚህ በጣም ነው ከዚህ በኋላ ብዙ የምገዛው ከዚህ አፕሊኬሽን ማለት ነው። ምክንያቱም አየሁት፣ መጀመሪያ ከፈለጋችሁ በትንሹ ገዝታችሁ ይዩት አንዴ፣ እንትን አትበሉ እንደኔ እንደዚህ። አሁን እኔ ትንሽ እቃዎች ነው ያዘዝኩት፣ ምክንያቱም ማየት ስላለብኝ ማለት ነው። እስከዛሬ ሁለት ጊዜ ስለተሸወርኩኝ ልየው ብዬ ትንሽ እቃዎች ነው ያዘዝኩኝ። እንደምታዩት እነዚህን ብቻ ነው ያዘዝኩት። ስለዚህ አይቼዋለሁ፣ ከዚህ በኋላ ድጋሚ መግዛት ትችላለሁኝ። እንደዚህ እያያችሁ ትንሹን ገዝታችሁ አንድ ሁለት ትገዙና ማየት ትችላላችሁ። ግን አሪፍ እቃ ነው የመጣልኝ ለዛሬው። አሪፍ ነው፣ አሪፍ እቃዎች ናቸው ማለት ነው። ስለዚህ ገዝታችሁ ተጠቀሙ፣ ገዝታችሁ ተጠቀሙ ለማለት ያክል ነው ውዶችዬ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። መልካም ቀን ይሁንላችሁ። ይህን ያክል ከወራን ይበቃናል። ስለዚህ ግዙና እንትን በሉ። ቆይ ልንገራችሁ፣ የታለ ስልክ ቁጥሩ? መጨረሻ ላይ ማየት ትችላላችሁ ማለት ነው። ምንድን ነበር የሚለው? ቆየቱ ጋር ነበረ። ይሄውላችሁ ስልክ ቁጥሩ ጋይስ፣ ይሄው ይታያል ብዬ አስባለሁኝ። ይሄው ይሄውላችሁ ነው፣ እንደዚህ ነው የሚታየው። እስቲ ተዘቀዘቀ። ይሄው ይሄውላችሁ ጋይስ፣ ይታያል ብዬ አስባለሁኝ። ይሄው ይኸውና ገዝታችሁ ተጠቀሙ ማለት ነው። በጣም አሪፍ ነው። ስለዚህ ሰላማችሁን ይብዛልኝ። ቻው።